Jakubu? Wow, Meta. ሰላም ነው ወይ? እባክህን አረፈሽ። እንዴት ነህ? ሰላም ነው? ትምህርት እንዴት ነው? በደንብ እየተማርክ ነው? አዎ፣ በደንብ ተማርሽ። ሰላም ነው ወይ? ጓደኞችህ ምናምን ደህና ናቸው? ሁሉም ደህና ናቸው። ያ ታ እሺ፣ በደንብ ተማርሽ። በጣም እሺ፣ እሺ፣ እሺ። ሰላም አለሽ። ምን ያው ትምህርት የከበደ ስለሆነ ያው የመጣው ማለት ታይቀ ነበር። ምንም ችግር የለም እባክህ። እሺ፣ አመሰግናለሁ። ሰላም ዋል። እሺ።
እሺ ዶክተር የህክምና ምርመራው ግን ተደርሶኛል ምን ነው ዶክተር ፊቴ ጥሩ አይደለም የተለየ ነገር አለ እንዴ ሁለቱም ኩላሊቶች ባደገኛ ሁኔታ ላይ ይገኛሉ ስለዚህ በፍጥነት ወደ ውጭ አገር ሄደ ካልታከምክ ህይወት አስጊ ነገር ውስጥ ይገባል አየህ ዶክተር ለራስ ጊዜ ባለመስጠት በራስ ላይ ችግር አመጣብ ፕሊስ ዶክተር ለራስ ጊዜ ስጥ ቆም ብላስ ነው መፍትሄው ምንድነው ምን ተሻለኝ ታዲያ ምናልባት ይህ ህክምና ከፍተኛ ውጪ ሊያስወጣ ይችላል። ይህን ነገር አስብበት። ዶክተር፣ በዚህ ሰዓት ይህ ችግር በመፈጠር በጣም በጣም ከልቤ ነው የማዝነው። ዋልጨርስኩ ሰሞኑን ዶክተር ደስታ ይራቀ ይመስለኛል ያያዩት ያለው ነገር በጣም ደስ ይለኝ ትንሽ ከበድ ይያለ በጣም ያምሙ ይመስለኛል የምታውቀው ነገር አለ ዘነበ ገርመ ዶክተር እኮ ስለራሱ ችግር ለሰው ሲያካፍል የምናውቀው ነገር ይሄ ስለ ደስታው ብቻ የሚነግረን ከሆነ ስለ ችግሩ በምን ልናውቅ እንችላለን በጣም ከባድ ሊናች ሰንዴ ምን ነው ዶክተር ፊቲ ጥሩ አይመስለኝም አማን እንደ ደህና ነው ያብሮነት ምስጢሩ የመረዳዳት ዋጋው ስንነጋገር ብቻ የሚመጣ ይመስለኛል አንተ ደግሞ ተላቃችን ነው ብዙ ትመክረናለህ ብዙ ትነግረናለህ ግን ለምን ዛሬ ይሄን ሁሉ ስቅደስ ደስ ለምን ደበከ አስተውሳለህ ዶክተር ስለሌላው ነገር አትጨነቅ አታስብ ስለ ጤናህ ብቻ አስብ በሌ ስትመክረን የነበረው ዛሬ ግን ህይወት እንደዚህ ሆና አንተ እንደዚህ ሆነ ለምንድነው ለኛ የማትነግረው ዶክተር ለምንድነው የማታማክረው አብረን እየበላን አብረን እየጠጣን ብንናገር ብንናገር እናንተ አይደላችሁ ሙሉ ኢትዮጵያ ህዝብ እንደሚያድርግልኝ አውቃለሁ እኔን ለማሳከም ክልጆቹ ጉሮሮ በጥቆ እንደሚሰጠኝ አውቃለሁ ነገ ላይ ሞት መሞቴ ላይ የማይቀር ነገር ግን ይሄ ቢሆን አልፈልግም ዳሩ ምንድነው የህይወት ሁሉ መኖር ካልቻለ ለምን አምላኬ ለምን ሳይማር ያስተማረኝን ሳላበረታ ለኔ ብሎ የደከመው ግን ለሀገሬ የሚጀምርኩትን ሳልጨርስ ለራሴ እንኳን ሳልወቅር ባለዳ ያ ሁሉ ድካም ለምን ነበር አምላኬ
ላልጠቀምበት ስለምን ሰጠኝ? አምላኬ ሆይ ድሆች ነን፣ ታክመን መዳን እንኳን አንችልም። ድህነታችንን ለማሸነፍ ደፋ ቀና ስንል ለምን አምላኬ? ስለተጠገብን ሮጠን ያልጨረስን መኖሬ የሚያኖራቸው መኖሬ ሳቃቸው መኖሬ ተስፋቸው መኖሬ ክንዳቸው የሆኑ ልጆቼን ስለማለጣላቸው ኩላሊት ትርፍ አንጀት አይደርበቀላሉ አውጥቶ አይጣል ነገር ለማልናገር አምላኬ ማንን ስላማክር? ይህ ጭንቀት ሳያንስ ጓደኞቼን ነግሬያቸው ለምን እንቅልፍ ይጡ? ልጆቼ ላንድ ነገር ለምን ላሳዝናቸው? ለምን ስለ እኔ ይታመሙ? አምላኬ ግን እንዳሰብኩት ሳይሆን እንደፈቀድክልኝ የምኞቴን ሳይሆን የሚያስፈልገኝን አንተ አድርግልኝ። እኔ ገንዘብ የለኝም፣ ቤቴን ሸጬ ልጆቼን ጎዳና ልጣላቸው? አምላክ ስንቶቹ እንደኔ አልጋ ቁራኛ የደዌ ዳኛ ሆነው ተሰቃይተዋል። ስንቶቹ ውስጥ ተስፋቸው ጨለሞ መጥመጣው ደረሱ ብሏቸዋል። አምላክ ብልጽ ስጠኝ። ወገኔ አብሮ ከኔ ጋር ሟች ነው። አልፈቅድም ባይኔ ማየትን ሲሞት